السلام عليكم ورحمة الله وبركاته ودنا يتكبرات شو أفريكا تي في تكتاتاتش السلام عليكم ورحمة الله وبركاته ياو بيكانو يسران يلنو يا رمضان بروغرام نو بيمن قلا يتلا يسو اتشن يتا يكن ملسي ستوتن ستوتا يستانا شو نگن يلن زاري دمو بسوك اكابيو شلا يتلا يسو اتشن يتا يكن نو اون مسك بروغرام اتشن فسامي درس عبرا اتشن قو يو يالكوي بدقامي ملكام رمضان السلام عليكم ورحمة الله وبركاته السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. لكن ميا سمع نتوك. مفتاح بانورا. بمجمرة سمعتشو نتوك. نه علي كمال يوسف. بمجمرة سمع نتوك. سمي مصطفى محمد بالالو. السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله تعالى وبركاته. لكن ميا سمعتشو نتوك. أحمد يحيى عثمان بالالو. زي سفر نوت. زي سفر فوري زي سيدا شناكا بنيالوت. رمضان عندو سمعت عمن تزي لاچوال رمضان ما شاء الله الحمد لله مچم انقدي ياو بسلام انكون الله درسن بزو بزو عينت تزتاوچ አሉት رمضان اندي نو متاسالفو رمضان ياو انقدي ياو بيتسب غار سفر والوت عند عند انتنوش غارا اولوموش غارا جمعه ياو تراويح صلات ولن ما برن بجمعه يتكتاتل نسجدالن والله ايت اكابي نو متسجدوت سيد بابور طابيا كابين سفرات ز بابور طابيا كابين ناتشو اندو كرمضان غات يايزو يگطماچو گطمين كاله اندو دمو وطاتوچ تللك سوچم رمضانن بزي اينت ملكو بياسالفو ياو اندور سلهونچ اسوان باغبابو متتقم سلاللبن تاستلالفوت ملك تكال ياو انگدي مچم انگدي رمضانن ياو كوندموچاچن گارا ياو بسلامنا ب بسلام لما سالفنا انت لما قلت يوم نوكر ان شاء الله بارك الله تبارك الله لما لو اسلمنا هيمنه تكتاش ان كان رمضان بال بسلام ادرسل ما شاء الله ما مجرشا من دو عند تياكي يالچين اسوان اندو لملسه سوچ يتلاي انسي علي ستوتا يسطنا ونا قلال تياكي نو اندو بهجرا قطاطر سنت وراتوچ አሉ بعامت است والله هجرة أسرولت أسرولت الله أكبر ما شاء الله ولكام رمضان بارك الله بارك الله بارك الله السلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته لكن ما سمعنا نتوك مفتاح بانورا مفتاح ما شاء الله كيف كابينا كجمانو منورو سيد ياسين مزقري كجمانو جمان زي عدي سابب زوك زيز عمر زوجي كويس من اللي كويس حاله. عندي نو رمضان جمعة إن شاء الله لويس زي. جمعة للمسلم بالله بتقول ما قال إن شاء الله. عندي تنو رمضان الزام التاسر لفه. بكا بذكر بصلاة بدوان من الناس لفه الله كتقبل. زي سار رمضان كسراقة مني مثلا. عارفنا والله ما شاء الله مرة طلنا سار لنا بتوت وتو وده سلام وقت وده بيت وقزي ما درسنا. يتنو مسجد تراوي. تراوي سيد ياسين. ሌላ ቦታ አትቀየርም መስጂድ ሰባተኛ ላይ ወደ ሁዳ መስጊድ ሄዳለሁ ሁዳ መስጊድ ሄዳለሁ ሰባተኛ አጂ መስጊድም ሰግደለ አንድ አንድ አብዛኛው ግን ሰይዲያስን ምን ሰግደው እዚህ እንደው በአጠቃላይ ጅማ አካባቢ አንተ ለተወለድክበት አካባቢ እዚህም ለምታቃቸው ወንድሞች ጓደኞችም ታስተላልፈው መልእክት ካለ ረመዳንን በእንደዚህ አይነት መልኩ ብትጠቀሙ ብትላጭ በጣም ለሞዶ አባቴና ለእናተ ለአካባቢ ላሉ ሁሉ ሰዎች እንኳን አደረሳችሁ ለረመዳን 1445ኛ እንኳን አላህ በሰላም አደረሳችሁ ከአጅሩም ያገኝ ሶላ ያደርገን እንዳለ ሁላችንም ማሻአላ በመጨረሻም አንድ ቀለል ያለሽ ጥያቄ ጠይቃለሁ እሷን ከመለስ ከረመዳን ስጦታለን ጥያቄው ምንድነው በሁሉም ሰላት ላይ የምን ቀራት ሱራ ምንድናት ፋቲሃ አላሁ አክበር ማሻአላ مبروك ملكام رمضان ان شاء الله ماشي شكرا السلام عليكم ورحمه الله وبركاته وعليكم السلام ورحمه الله وبركاته بمجمريا سمعتشو نتواق انا علي كمال يوسف بالالله ياو والله يني ما شاء الله والله انا تولدت ما شاء ميبالو كفله كتمام على الحمد لله
እዚህ ያው ለትምርት ማጥቻ ነው ትምርት ላይ ነው ያለሁት እስላማዊ ትምርት ላይ ማለት ነው አልহামዱሊላህ ረመዳንን አዲስ አበባ ያሳልፈ ያቃሉ ረመዳንን አይዋ አንድ ጊዜ ያሳልፈ ያቃለሁኝ መدرسه ላይ ነበርኩኝ በመدرسه መልኩ አንድ አመት አሳልፈ ያለሁ ረመዳን ምን ይመስላል አዲስ አበባ ወይስ ወሎ አዲስ አበባ ማሻአላህ ደስ ይላል ያው ከህዝብ ዛት አንጻር ሲታይ በጣም ጥሩ ነው እንደገና ደግሞ ዑለሞች በጣም ይበዙበታል ብዙ ዑለሞች አሉ ወደ ወሎ ስንሄድ ደግሞ ያው የዑለሞች መበታተን እንደገና ደግሞ የህዝብ ማነስ አንጻር ሲታይ አዲስ አበባ ይበልጣል ብዬ አስባለሁ ማሻአላህ እንደው ከረመዳን ጋር ተያይዞ ወሎ አካባቢ ያለው ድባብ ምን ይመስላል እንደው አዲስ አበባም ሁለት አመት ጾሟል መሰለኝ አይደል እና ሁለቱን እስቲ አዲስ አበባ ማለት ያው ከህዝብ ዛት አንጻር ሲታይ በጣም ደስ ይላል እንደገና ደግሞ ያው ዋና ከተማ ስለሆነ ኢትዮጵያ ዋና ከተማ ስለሆነች ህዝብ ያዛባታል ከዛ አንጻር ሲታይ በጣም ደስ ይላል አዲስ አበባ ወሎ ስንሄድ ደግሞ ያው ከህዝብ ዛት እንደገና ደግሞ ያው ከመስጂድ እጥረት መስጂድ ብዙ ቦታ ስለሌለ እንደገና ደግሞ ገበሬ ነው በብዛት እንደዚህ ያው ከተማ ሳይ በዛበትም በዛ አንጻር ሲታይ አዲስ አበባ ይበልጣል አዲስ አበባ በጣም ደስ ይላል ማሻአላ እንደው ከረመዳን ጋር ተያይዞ ምታስተላልፉት መልእክት ካለ ለውመው ረመዳንን በተመለከተ አልহামዱሊላህ ሰይደ الشሁር የወራቶች አለቃ ነው በጣም ደስ የሚል አላህ Subhanahu Wa Ta'ala ለኛ የረከሰን ትልቁ ወራት እስከሆነ ድረስ በረመዳን ወር በጣም ትልቅ خیرات እንድንሰራበት አደራላለሁኝ ለምን አላህ Subhanahu Wa Ta'ala ለነብዩ አለይሂ ሰላቱ ወሰለም উመት የለገሳቸው ትልቁ ስጦታ ነው خير من 1000 شهر የተባለበት እና ከመልካም ነገር 24 ሰዓት ሙሉ ከመልካም ነገር እንዳናገልበት አደራይን አሳልፋለሁ ማሻአላ እንደው በመጨረሻም አንድ ጥያቄ ያለችኝ እሷን ለጠይቅና ከመለሳችሁ የረመዳን ስጦታ ይኖረናል ለሰላት ጥሪ የሚያደርገው ሰው ምን ይባላል? ለሰላት ጥያቄ ደግምልኝ። ለሰላት ጥሪ የሚያደርገው ሰው ምን ይባላል? ሙአዚን። ማሻአላ አላሁ አክበር። መልካም ረመዳን። ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። በመጀመሪያ ስም እንተዋወቅ። ስሜ ሙስጠፋ መሐመድ ይባላል። የታካቢ ነዋሪ ነኝ። እዚሁ ፉሪ አካባቢ ነው የምኖረው። ፉሪ ነኝ። ማሻአላ። ፉሪ ላይ ረመዳን ምን ይመስላል? ኢንሻአላህ والله በጣም በጉጉት እየጠበቅነው ነው ኢንሻአላህ እንግዲህ በጉጉት እየጠበቅነው ነው አላህ በሰላም ያደርሰን እና አላህ ሁሉም ነገር ያግራልን እና በጉጉት እየጠበቅነው ነው በጣም ፉሪ ላይ ደግሞ እንደምታወቀው በጣም የራመዳን ወር ለየት ባለ ሁኔታ ነው ሙቅ ሙቅ አድርጎ ለመቀበልም ተዘጋጅተናል ነው የምለው ነኝ ረመዳንን እንዴት ነው የምታሳልፉት ረመዳን እንግዲህ በጾም በኢባዳ ከተቻለም እንግዲህ ያው ምስኪኖችን ዳውልችን በመርዳት ሁሉም ያለው ባቅሙ ያለው ለሌለው ለመርዳት እንደዛ ነው እናሳልፈው ኢንሻአላህ ዘንድሮም በተቻለ አቅማችን እንደዚህ ለማድረግ ዝግጁ ነን ተዘጋጅተናል ነው የምለው ኢንሻአላህ በመጨረሻም እንደው ለጓደኞች ለቤተሰቦች ለኡማው መታስተላለፈው መልእክት ካለ በመጨረሻም እንግዲህ ያው አላህ እንኳንም በሰላም ለታላቁ ረመዳን ወር በሰላም አደረሰን አላህ ምንጠቀምበት ያደርገንና ለአላህ እንኳን በሰላም አደረሳችሁ ነው የምለው ነኝ ማሻአላ እንደው በመጀ አንድ ጥያቄ ልጠይቀና ከረመዳን ጋር ተያይዞ እሷን ከመለስክ የረመዳን ስጦታ አለን እሱም ምንድነው ጥያቄው በሂጅራ አቆጣጥር የመጀመሪያው ወር ምንድነው በኢትዮጵያ አቆጣጥር የመጀመሪያው ወር መስከረም ነው አይደለ? በሂጅራ ደግሞ የመጀመሪያው ወር ምን? በሂጅራ የ ዙልሂጃ ነው? ዙልሂጃ ዙልቃዳ ሙሐረም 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 አላሁ አክበር እሺ ሹክራን ቢስሚላህ الرحمن الرحیم የተወደዳችሁ ተመልካቾቻችን የዛሬው ፕሮግራማችን የኔ መስል ነበር በጥሩ ቆይታ ነበር ያደረግነው ከተለያየ ሶሽ ጋር አሪፍ ቆይታ ነበርን በሌላ ፕሮግራም አሁንም እስክንገናኝ والسلام عليكم ورحمه الله وبركاته